ክብራስት ሊንክ ብራትና ክብራት እንዴት ሰንብታችኋል? ሙዚቃን አብዝቶ ማዳመጥና ማንጎራጎር በስራና በጭንቀት የዛለን አይምሮአችን ፈታ ዘና ለማድረግ በጣም ጠቃሚ እንደሆነ የዘርፉ ጠበብቶች ያስረዳሉ። ስራና ሙዚቃ ፕሮግራማችን እነሆ ተጀምሯል። አዲስ አበባ ቀላል ባቡር ትራንዚት አገልግሎት ግቢ ውስጥ ተገኝተናል። እዚህ የተገኘንበት ምክንያት ደግሞ እዚህ መስሪያ ቤት ውስጥ ካሉ በርካታ ሰራተኞች በተለያየ ስራ ዘርፍ ከተሰማሩት ከጥቂቶቹ ጋር ቆይታ እናደርጋለን። እናንተም ከኛ ጋር ስለሆናችሁ እናመሰግናለን። እቺ ኤቲፒ ትባላለች። እዛ እዚህ እንደምቆም ኮንፊርም አረጋለሁ። ስቶፕ ኢንተርኔት 6 ስቴሽን ባለው ሰዎች በዚህ ከቢጫዋ ማለት ይለባቸው ሴፍቲ ላይ ናት። በየቦታው ካሜራ አለ? ዲጂታል ካሜራ አለ። አዲሽናል ባቡሩ ላይ አለ። ከፊትም ከኋላም አለ ይቀርጻል። ምንም አይነት ችግር ቢከሰት በዛ መሰረት ነው ሹፌሩም ሌላውም ሰው የሚዳኘው። ናይበለውና አደጋ ቢገጥም አንዳንድ ነገሮች ቢኖሩ እንዴት ነው የሚሆነው? ኦፕሬሽን ኮንትሮል ሴንተር ይባላሉ። ለነሱ ነው ቀጥታ ደውለንም እናሳውቀው። ሰዓት ከሆነ የሰዓት ሁኔታ አይቼ አክሽን ሞስደው ነኝ። ኢሚዲየትሊ ቆሜ በር ከፍቼ ሰዎች አደጋ እንዳይደርስባቸው እነሱ መጀመሪያ መውረድ አለባቸው። ከዛ ደውላለሁ ሪፖርት አረግና ኦርደር ነው መጠብቀው። አንተ ቀድመህ አትወርድም? አይ ሹፌሩ ቀድመህ አወርድ። መጀመሪያ ፓሴንጀሩ መውረዱን ማረጋገጥ አለበት። ግዴታ በሩን ይዘጋው የሚከፍተው ትሬን ማስተር ነው። ኢመርጀንሲ ሃንድሊንግ የሚባል አለ እዚህ። ሰውን የሆነ አደጋ ቢደርስ እሳት ምናምን ሰው አዌርነሱ ያው እናስተምራለን። እሱ ካለ እሱን ከፍቶ መውጣት ይችላል። እሱን ከከፈተ ትሬኑ ይቆማል። በር ከተከፈተ ባቡሩ ስለማይሄድ ኢሚዲየትሊ ብሬክ ይዛል፣ ሴፍቲ ብሬክ ይዛል። እንደዛም አይነት አክሽን መውሰድ ይችላል ሰው። አሁን እንደዚህ ከፋ አደጋ አጋጥሞና ያቀበ ሴፍቲ ነው የምንነደው። በጣም እንጠነቀቃለን። ባቡር የመንዳት ፍቃድ አገር አቀፍ ብቻ ነው ዓለም አቀፍ ነው? ዓለም አቀፍ ነው። ምን ያህሉ በኢትዮጵያውያን ተሸፍኗል? መንዳቱ 100% አበሻ ነው። የሙያ ሽግግሩን በፈጠነ መልኩ ድራይቨሩ ኢንተረስትድ ስለነበር እነሱም ያላቸውን እውቀት ሳይደብቁ ያስተማሩን በአጭር ጊዜ ውስጥ ነው የተቆጣጠር ነው። ስራቹ በጣም ውጥረት የበዛበት ነው? አዎ ትንሽ ለየት ያለ ነው አሰራር ስርዓቱ። ከኢትዮጵያ በኢትዮጵያ እንትን የተለመደ አይደለም። የስራ ሰዓቱ አሰራሩ ትንሽ ለየት ይላል እና እሱ ነው ትንሽ ከበድ የሚለው። ሙዚቃ የማዳመጥ ሁኔታ እንዴት ነው? አዎ እንግዲህ ራሴን ከማዝናናባቸው ነገሮች ውስጥ አንዱ ሙዚቃ ነው። ሙዚቃ መንፈስ እርካታ ይሰጣል፣ ድካምን ያቀላል፣ ጭንቀትን ይቀንሳል እና ሙዚቃ አፍቃሪ ነኝ። ሙዚቃ እሰማለሁ፣ ደስ ይላል። ግን በስራ ቦታ ላይ ሆኖ ሙዚቃ መስማት ክልክል ነው። ሬዲዮ ሙዚቃ፣ ፊልም ማየት ምናምን እየተነዳ አይቻልም። ትኩረት የሚጠይቅ ስራ እንደሆነ አይተናል። እኛም እዚሁ እንኳን ሙዚቃ ልታዳምጥ ግን እንደዚህ ተጨንቆ የዋለውን አይምሮውንና አካልህን በሙዚቃ ፈታ ዘና እንደምታደርግ ነግረኸኛል። እኔ ደግሞ የተወሰኑ ሙዚቃዎች ይዤ መጥቻለሁኝ። ከእነዚህ አንዱን አስመርጠሃለሁ። ስናሃጅቦ ስንሻሐን ላላለመኸነ የሰሌ ሙዚቃ ይመቸኛል ብዙ ጊዜ። ስለዚህ ሰለሞን ኃይሌ ይሁንልኝ። ሰለሞን ኃይሌ ይሁንልኝ። በቃ ሰለሞን ኃይሌን ከስቱዲዮ እጋብዛለሁ። አሁን ደግሞ እስኪ አንድ ጥያቄ እንጠይቀህና ጥያቄውን ከመለስክልኝ ደግሞ የሰለሞን ኃይሌን እንደምትወዳቸው መጋበዝ ትችላለህ ማለት ነው። እንደምትወደው ነግረኸኛል። መርጠኸዋል ዘፈኑ። ትንሽ አንጎራጉርልኝ እስኪ። የሰሌን ዘፈን ትግረኛ ያው ትግራይ ኖሬ ስለነበር ብዙም እንትኑ ፍቅሩ አለኝ፣ የሙዚቃ ፍቅሩ አለኝ እንጂ። እሺ የምትወደውን ዘፈን ሌላ ዘፈን የለም? የምታንጎራጉረው አንዳንዴ? የቴድሮስ ታደሰን። ውይ ደስ ይለኛል። የቴዲ ታደሰን ከሰው ፊት ከረመጡ የሚል ዘፈን አለው። ከሰው ፊት ከረመጡ ከማየት ከመቅለጡ ሰው ፍቅርን ከታደለ መከራን ያልፋል ካለ ይቀጥንም አንጀት ነው ራሱን ተቻለ ራሱን ተቻለ። ይቺ ንግግር አባቴ በህይወት የለም እና የሰው ልጅ ራሱን መቻል አለበት። ቢቀጥም ምንም ችግር ቢያጋጥምህ ራስን ችለህ ተቻችለህ መኖር ማደግ አለብህ፣ ስራ አክብረህ መስራት አለብህ እያለ ያስተምረኝ ነበር እና በዛ ጊዜ የነገረኝ ነገር ይቺ ሙዚቃ አሰማሁልኝ። በጣም ደስ የሚል ሙዚቃ ነው ያልክልን፣ ያንጎራጎርክልን። ስለዚህ ለምትወዳቸው ሰዎች ሰለሞን ኃይሌን ጋብዛቸው። በቅድሚያ ለእናቴ፣ ለቤተሰቦቼ፣ ለእህት ለወንድሞቼ፣ ለባለቤቴና ለልጆቼ እንዲሁም ለጓደኞቼ ፕላስ ለስራ ባልደረቦቼ እና ለኢትዮጵያ ሕዝብ በሙሉ
ይሄንን የሰለሞን ኃይሌ ዘና ፈታ በሉበት ላለ ክብራትና ክብራን አሁን ደግሞ እዚ የአዲስ አበባ ቀላል ባቡር ትራንዚት አገልግሎት የዝምሪት መቆጣጠሪያ ክፍል ተገኝተናል። እንደማንኛውም ትራንስፖርት ባቡርም የራሱ መቆጣጠሪያ ዝምሪት መቆጣጠሪያ ቦታ ያስፈልጋል። ያ ቦታ ደግሞ ይሄ ነው። ስለዚህ ጧት ባቡሩ ሲወጣ ሀብሎ ሲወጣ አንድ ብሎ ሲወጣ የሁለቱ መስመር ማለት ነው ከአያትም ከቃሊቲም ሀብሎ ሲወጣ ከዚህ ክፍል ነው የሚወጣው ማለት ነው። ስለዚህ ጧት ከዚህ አንድ ባቡር ሲወጣ ቁጥርም እንሰጣለን የራሱ መለያ ቁጥርም እንሰጣለን የራሱ ስልክ ቁጥር ይሰጣል።
ስለዚህ ስምሪቱ ተጀመረ ማስተማር ተጀመረ የሚባለው ፕሮሰስ ከዚህ ነው ማለት ነው። ስለዚህ እዚህ ይሄ ቢሮ ሳይያቀው አንድም ባቡር ወደ መስመር ላይ ያወጣው ይሄን ቁጥራ ከብ ሳይያቀው ማለት ነው። በአያት 8 ባቡር አለ፣ በቃሊቲም 8 ባቡር አለ እና ሱም እንቀሳቀሰው እዚህ ጋር አስቀምጠው ታይም ዲያግራም አለ። በዛ ዲያግራም መሰረት 8 ባቡር በሁለቱ መስመር እናስወጣለን ማለት ነው። ከጥራይሎች አንስቶ እስከ ከአስካያት ከቃሊቲም ደግሞ እስከ ጉርጊስ ማለት ነው። ተደምሮ 39 ስቴሽኖች አሉ። 39 ስቴሽን ከዚህ መቆጣጠር ይቻላል። 39 ስቴሽን መቆጣጠር ይቻላል። ሲግናል ሲስተሙንም everything equipment room መስመራዊ equipmentዎችን መዞሪያ ቦታዎችን በሙሉ እዚህ ስቴሽን ላይ ነው። እዚህ መቆጣጠር ክፍል ሆነን መቆጣጠራቸዋለን ማለት ነው። እያንዳንዱ እንቅስቃሴ ይታየናል። አንደኛው ሚንስ ነው ካሜራ። ሌላኛው ሚንስ ደግሞ አሉ የተተከሉ መሳሪያዎች አሉ ትራኩ ላይ ዳይሬክትሊ ለኛ መረጃ የሚሰጡ ባቡሬት ነው ያለው ባቡሬቱ ጋር ይቆማ የሚለው መረጃ የሚሰጡ አሉ። እነሱ ተጨምሮ ሲግናላችን ላይ እዚህ ሲግናል ቦርዳችን ላይ ዲስፕሌ ያደርጋል። ስለዚህ የትኛው ባቡር የቱ ጋር እንዳለ የትኛው ባቡር የቱ ጋር እንዳለ በዚህ ሲግናል ቦርድ በቀላሉ ማወቅ እንችላለን እኛ ማለት ነው። ቀላል ባቡር የሚባለው በሀገራችን የመጀመሪያ ነው። ስለዚህ ይሄን ሙያ ይሄን ክህሎት እንዴት አዳበርከው? ቴክኖሎጂው አዲስ ነው፣ በሙያው የተማረ ሰው የለም። ስለዚህ እኔን ጨምሮ ወደ 250 ሰው ወደ ቻይና ተልከን በተለያየ ጊዜ ማለት ነው። ለምሳሌ 6 ወርም ይቆያል፣ እኔም ሳይ 6 ወር ይቆያል፣ አመት ይቆዩም አሉ። ትምህርቱን ከቻይኖች ውስጥ ደመጥናል። እዚህ በመጣንበት ሰዓት ደግሞ ቻይኖች ኮንትራክቶቹን የሚሰሩ ቻይኖች ነበሩ። ከነሱ ጋር ደግሞ ኢንዲቪዥዋሊ አንዳንድ ሰው የቻይና ሰው ተመድቦልን ስራውን በቃ እንድንችለው አድርገው አስተምረውናል ማለት ነው። ስለዚህ በቀላሉ ሙያውን አሁን መስራት እንችላለን። ብዙ ሰዎች በሙዚቃ ነው እንግዲህ ዘና የሚሉት። አዎ መርጬ የምሰማበት ፕሮባብሊቲ ይኖራል። የተወሰኑ ሙዚቃዎችን ይዣለሁኝ፣ ከእነዚህ ውስጥ ላስመርጣ። ባያቁት ነው እንጂ ባይገባቸው ውሉ ዜማ ያሬዱ ማሌት ሁሉ እዚህ ብቻ አደለ ከተማው በሙሉ ሲሰማ ሲነገር ምን ነው ጉድም አይሉ ምን ማሻማ እንዳንዴ ይዘፈናል አሉ። ሲወለድ አያውቀው ሲሞት ማያውቀው የቀን የቀኗ ላይ እንዲህ ለሚኖረው ምናጣው ብሎ ነው ሰው የሚጨነቀው። ትወዳለ? ስለዚህ ይሄንን ከስቱዲዮ ልጋብዝ። ይሄንን ዘፈን ለምትወዳቸው እንድትጋብዝ አንድ ጥያቄ ጠይቃለሁ። በጣም ትወዳለ አይደል? ልጅ ሚኬ አውራፕ ስለሆነ እንወዳለን እንግዲህ። ስለዚህ ይሄን ከፍትልሃለሁ፣ ከእሱ ጋር ይዘፈን ክራፕ ታደርጋለህ። እሱ ይከብደኛል። ይከብዳል። እሺ የልጅ ሚኬን እንድትጋብዝ አሁን ይሄን ጥያቄ ጠይቃለሁ። ዘፋኙ ስሙ አላቅም ብትሞክረው ደስ ይለኛል። ጭራሽ አይመጣልኝም ሁላ በእውነት። ስለዚህ ዘፈኑ ግን በጣም ማለት ሁሉም ሰው ይሰማው ላችም የሚያቋነ ዘፈኑ ብዝራ ዘፈኑ። ይህንን ብታውቀው ኖሮ ለምትወዳቸው የልጅ ሚኪን ትጋብዝ ነበረ። አብልጠዋል። ዛሬ በሚቀጥለው እንግዲህ ሻሽለ የድሮ ዘፈኖቹን በደንብ እየሰማ በጣም ነው የማመሰግነው። እሺ ማማዝም ግርም ያለው ሁሉ ባያቁት ነው እንጂ ባይገባቸው ውሉ ዜማ ያሬዱ ማሌት ሁሉ እዚህ ብቻ አደለ ከተማው በሙሉ ሲሰማ ሲነገር ምን ነው ጉድም አይሉ ምን ማሻማ እንዳንዴ ይዘፈናል አሉ። ሲወለድ አያውቀው ሲሞት ማያውቀው የቀን የቀኗ ላይ እንዲህ ለሚኖረው ምናጣው ብሎ ነው ሰው የሚጨነቀው። አደግዳግን ብዙ በየሰው ቤት ይህን ቤት ከዛ ቤት የሚያነካኩት ምን አገኝ ብለው ነው ከዳም የገቡት። እኔስ ይሻለኛል ከሰው ጭቅጭቅ በፈገግታ መኖር ከዜማ ይሳርቅ። ዛሬውን ነገ ሞቴ አላቀ ላዚም ሊዘምር እንጂ ቀን ቀን ያውጣ story to tell. This ain't a movie, it's not a fairy tale. I'll be all right when the music play. MC Hune Pop celebrating today. I just press play to get my groove on. I need music like air to boost my ego, my freedom and my swag on. I get it through music on and on. Lij Mikael, tell him what's going on. Hip-hop agerinya andi yamar batin Inyam tashalim tamarikan batin Aizwa tu gubizu bilawun bertu batin Yesim tu vietdik samar batin Zibi
ትዛቤት ሁሉም ጋር ሲጠሩን ይሄኛ ዜማ አውቆ መጣፈጡን ሁሉም ሰሚ ሆነ ከፍቶ ዘግቶ በሩን አንድ ሰው ቀርቶኛል ወቀውን ቅጩን ሂፓፕ አገርኛ ሰምተው ያቁ እንደሆነ እስኪ ጠይቋቸው ክቡር ሚኒስቴሩን ካልሰሙ እንዲሰሙ ከሰሙስ ምን አሉ እቺ የኛ ዜማ መላላት ይበሉ ይህን ሲሰሙም እንዳይደናገሩ ማንኝ ይላል ካሉ ስሙን ተናገሩ ተወልደን አራዳው ተወልደን አገሩ አንዱ ልጅ ሚካኤል ብላችሁ ንገሩ የባቡር ምኑ ላይ ነው የሚበላሽው? ከላይ ሩፍ ላይ ፊልተር ይባላል ሰው አየር የሚስብበት የዛኔ አቧራ ስላለ እንትን ይላል በረዶ ይሰራል ያፈሳል በብዛት እዚህ ጋር ደግሞ ትራኩ ብዙ ድንጋይ መናመን ስላለ ሁሉቹ ትንሽ ይጎዳል የሚያስቀይር ብልሽት ነው የሚበላሽው ወይስ ቀላል ብልሽ የሚያስቀይር ከሆነ እዚህ አሁን ለምሳሌ ይሄ ቦጊ ነው የሚበላው ይሄ ከተበላሽ ማለት ቻይና የለው ነው የሚሰራው ማለት ነው ስለዚህ ያን ያህል ብዙ አይበላሽም እንደዚህ ምክንያቱም በጥራት ነው የሚሰራው ግን ትንንሽ ነገሮች አሉ እነዚህ ሊሰበሩ ይችላሉ ምናምን እነዚህ ይቀየራሉ እስቲ የባቡርና የመኪና ወይም ደግሞ የባቡርና የአውሮፕላን ጥገና አነጻጽረሽ ንገሪኝ የቱ ይሻላል የቱ ይከብዳል እሺ እኔ ያ የአውሮፕላን አላቅም ማለት የአየር አላቅም የመኪና ግን አይቻለሁ ግን ካልሽ ባቡር ይከብዳል ምክንያቱም ብዙ ሰው ነው የምትጭኙ ኃላፊነት አለ እነሱን ወክለሽ ነው አንቺ እዚህ ጋር ቆምሽው ስለዚህ በጣም በጥንቃቄና ከባድም ነው እኔ አሁን ጁኒየር ነኝ ሲኒየሮች አሉ እኔ ከሰራው በኋላ እነሱ ቼክ ያረጉ ማለት ቻይና ሄዶ ሰልጥኗል እኛ በእነሱ ነው ሰለጠነው ቻይና ሄዶ ሰንደጠኑት እኛ ሰርተን ስንጨርስ እነሱ ቼክ ያረጋሉ ምክንያቱም ከአንድ ሁለት ይሻላል እና ብዙ ጊዜ እንዶ አጋጥሞኛል ምን አጋጠመሽ እዚህ ጋር ያፈሳል አንዳንዱ እሺ ያፈስ እንደዚህ ያው ዝም ብለን ቼክ አርገን ስናል አልፊው ያው መጥቶ እንደገና አስረድቶኝ ምናምን ሉዝ ያረጋል ሉዝነስ ስለሚፈጠር ከዛ አጥብቀው ምናምን ይሄን ቼክ ምናምን እና ማንንም ቴክኒሽያን ደሞ ካለፈውጣ ይንቀሳቀስ እንደዚህ ስለሚፈጠር ጠርገን ወዲያው የተፈጠረ ከሆነ ይቀየራል ቆየ ምናምን ከሆነ ግን ጠርገን አይታነው ብልሽት ከሌለ ኖርማል ነው ማለት ነው እንጂ በኃላፊነት የሚሰራበት ቦታ ነው። እንግዲህ አሁን እዚህ ተወሰነ ዘፈን ይዣለሁ። ብዙ ሰው ደግሞ ስራ ላይ ሲሆን የተለያዩ እንቅስቃሴዎችን ሲያደርግ ዘፈን ያዳምጣል። አንቺም ታዳምጫለሽ እና ከነዚህ ውስጥ አንዱን ዘፈን ላስመርጥሽ። እሺ። ዓለም ራሷን አትቆም እንኳን የምትፈሳብር ጊዜ ቤታችን ነከረሰቀዩ ይሄን ዘፈን ደግሞ ለምትወጃቸው ለመጋበዝ አንድ ጥያቄ ላይክሻል ከምትወጁ ዘፈን ይሁን አንዱ ራንጎራጉሪልኝ ምትወጁ ዘፈን እሺ የቴዲ አፍሮ ያምራል የሚለው ነው ያምራል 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 ቆንጅናሽ ያምራል ያምራል
እንዴት ብቻ ማታስ ሌላ አንተ ጋር ብትልኛል አይ በደብ ቀጥዋ ሺ ያምራል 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 ቆንጅና ሺ ያምራል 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 በቃ እሺ አመሰግናለሁ ሄኖክ መሃሪን ለምትወጃቸው ሰዎች መጋበዝ ቻለሽ ቢሰበኝ በጣም ነው ወዳቸው እና ይናፍቁኛል ከነሱ ተለይቼ ስላለው ማለት ነው የት ናቸው ናዝሬት ናቸው እኔ እዚህ ካክስቴ ጋር ምኖረው እና ለነሱ ለሞዳቸው ጓደኞቼ ለሚወዱኝ እና ለሁሉ ዓለም ራሷን አትቆም እንኳን የምትፈሳት ወርድ ዘይቤታችን ምድር ራሷ መቼ ሰው ሆነ መንገድ ፌርማታ የኪራይ ነች አሁነች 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 የኪራይ ነች አሁነች አሁነች ሬድ ሳይ ቺፕ ዲስፓቸር ነው ምን ማለት ነው የኦፕሬሽን ሲስተም በሙሉ አንድ ላይ ኦርጋናይዝ አርኮ እንትን መልእክት ማስተላለፍ ማለት ነው ቻይና እጄን ሰነጠርኩት በቴክኖሎጂ ከኛ የተሻሉ ስለሆኑ እነሱ ጋር የተሻለ ነው እናንተ ዘይዳችሁ ሰልጥናችሁ እዚህ መጣችሁ ደግሞ በየጊዜው ስልጠና ተሰጣላችሁ ከነሱም የወሰድነው አለ እዚህም ደግሞ በስራ ያገኘናቸው ልምዶች አሉ እነሱን እየጨማመን ከኛ በተሻለ እያስተማረን ነው ይያስባሉ በሙዚቃ ዘና የማለት ሁኔታ እንዴት ነው? ስራ ላይ ሲሆን ያው እዚህ ሙዚቃ ማዳመጥ የተከለከለ ነው። ስራ ሲሆን ግን እቤት ሲሆን ግን ሳምታይምስ አዳምጣለሁ። እንግዲህ እዚህ የተወሰኑ ሙዚቃዎችን ይዣለሁኝ ከዚህ ላይ ላስመርጥ። ይሁን ወደዋል ይሄ ድምጻዊ ማን ነው ይሄ ድምጻዊ አሁን እንኳን ስሙ ጠፍቶብኛል አክቹአሊ ግን ድሮ ዘፈኑ አሁን ከዘፈን ዓለም ወጥቷል
የኛው ዘፋኝ ማለት ነው። ስሙ አቆ ነበር ራስቸው ነው። ከሪሚክስ እንደሆነ አቃለሁ። የዘፈናው ሪሚክስ ተደርጎ አሪፍ ተደርጎ። ይሄኛው ዋናው ዘፋኝ ነው። ይሄኛው የድሮ የዋናው ዘፋኝ ነው። ራስቸው ዘፈኑን ወደው መጣው። ዘፋኙን ግን አጣቀው። እሺ ትርጉሙን ንገረኝ። ያንኮ ገመቼቲ ማለት የኔ ሐሳብ ወደ አንቺ ጋር ነው፣ ካንቺ ጋር አልተመለሰም፣ ስቲል ነው አንቺ ጋር በሐሳብ ማለት ነው። በጣም ነው ሞዶ ብለኛል። ሐሳብህን ይዛ ሄደች አለች። ሐሳቤን እንኳን ይዛኝ ሄደች የለችም። ያው ዘፈኑ ስለምወደው ነው። ድምጻዊው በታቀው ኖሮ ይሄንን ዘፈን ለምትወዳቸው ትጋብዝ ነበር። ግን አውቄያለሁ። እሺ በቃ ስለዚህ ትርጉሙን ስላወቅ ለምትወዳቸው ጋብዙ። ለማቃቸውና ለምወዳቸው ዘፈኑን በጣም ወደዋለሁ ብለህ ያንጎራጎርከው ትርጉሙን ያወቅከው ዘፈን ድምፃዊው ማነው ስሙ ብዬ አላወቅም፣ ግን አብተው ከበደ ነው። አብተው ከበደ። አመሰግናለሁ። መልካም የስራ ጊዜ ይሆንልህ። ያኒጎ ገመጌቲ ያኒጎ ሲቢራ ገመጎንዴ ቢሌ ጀነሌ ቢራ ወገራኖ ክብራትና ክብራን፣ እንግዲህ የዛሬ መሰናዷችን ይህንን ይመስል ነበረ። ፕሮግራማችን ላይ ሀሳብ፣ አስተያየት፣ ጥያቄ አሊያም ደግሞ እዚህ ፕሮግራም ላይ መሳተፍ የምትፈልጉ ከሆነ 800 ላይ ኤስኤምን በማስቀደም ላኩልን። በጎ በጎውን እንስራ። ቸርን ሰንብት።